ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላማችሁ ጤናችሁ ይብዛ ይልኩኝ ለሰዓቱ የደረሱኝን 3 ዋና ዋና መረጃዎችን ለነግራችሁ ነው የመጣሁት እስከመጨረሻው ድረስ አብራችሁን በመሆን የሰዎቻችን ሁኑ ሼር ላይክ በማድረግ ላልሰማሰሙ በተለያዩ ጊዜ ሁለት ህፃናትን በማታለል የደፈሩ የ65 አመት ያዛውንት በ25 አመት እንደዚሁም ያሳደጋትን ልጅ የእንጀራ ልጁን የደፈረው ግለሰብ በ11 አመት ከ9 ወር ጽኑ እስራት መቀጣታቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በአቃቂ ቃሊቲ ክፍለ ከተማ ወረዳ 10 ገላን ጉራ አካባቢ በሚገኝ የአንድ ግል ድርጅት ውስጥ በጥበቃ ሰራተኝነት ሲሰሩ የነበሩ የ65 አመት ግለሰብ በተለያዩ ጊዜ የ8 እና የ9 አመት እድሜ ያላቸውን ሁለት ህፃናት በማታለል ወንጀሉ እንደተፈጸመባቸው በአዲስ አበባ ፖሊስ ኮሚሽን የህፃናትና ሴቶች ምርመራና እንክብካቤ ዲቪዥን ኃላፊ ኮማንደር አጸደ ወርዱፋ ገልጸዋል። የ64 አመቱ አዛውንት የፈጸሙትን የወንጀል ድርጊት የተመለከተው በፌደራል የመጀመሪያ ፍርድ ቤት አቃቂ ቃሊቲ ምድብ ወንጀል ችሎት በሰኔ 16 ቀን 2012 ዓ.ም ምረት በዋለው ችሎት ተከሳሹን ያስተምራል ሌሎችን ያስጠነቅቃል በማለት በ25 አመት ጽኑ እስራት እንዲቀጡ መወሰኑን ኮማንደሯ ጨምረው ገልጸዋል። ግለሰቡ በ2011 ዓ.ም ምረት ሰኔ ወር ላይ በተለያዩ ጊዜያት ብር ሰጣቸዋለሁ ቤቴ ውስጥ ጫውታላችሁ በማለትና በማግባባት ተከራይተው ወደሚኖሩበት ቤት ህፃናቱን ካስገቧቸው በኋላ በተደጋጋሚ ወንጀሉ እንደተፈጸመባቸው በፖሊስ የምርመራ ሂደት መረጋገጡን ዳኛ አቶ ዮናስ መኮንን አብራርቷል። በተመሳሳይ ዜና በየካ ክፍለ ከተማ ወረዳ 6 ልዩ ቦታው ገብርኤል ቤተክርስቲያን አካባቢ ከህፃናቱ ጀምሮ ያሳደጋትን የ15 አመት የእንጀራ ልጁን የደፈረው ግለሰብ በ11 አመት ከ9 ወር ጽኑ እስራት እንደተቀጣ ኮማንደር አጸደ ወርዱፋ ጨምረው ገልጸዋል። የአዲስ አበባ ፖሊስ ኮሚሽን በህፃናት ላይ የሚፈጸሙ ልዩ ልዩ ጥቃቶችን ለመከላከል ትኩረት ሰጥቶ እየሰራ መሆኑን ኮማንደሩ አስታውቀዋል። ህፃናትና ሴቶች ልዩ ትኩረት የሚያስፈልጋቸው በመሆኑ ዜጎች ወንጀሉን እንዲከላከሉ ግንዛቤ ከማስጨበጥ ባሻገር አጥፊዎች ላይ አስተማሪ የሆነ ውሳኔ እንዲወሰንባቸው ኮሚሽኑ ከሚመለከታቸው የፍትህ አካላት ጋር ያለውን ቅንጅት አጠናክሮ እንደሚቀጥል ገልጸዋል። በቦሌ ክፍለ ከተማ ልዩ ስሙ ሩዋንዳ ተብሎ በሚጠራው አካባቢ በሚገኝ አንድ የቻይናውያን መኖሪያ ቤት ላይ የዘረፋ ወንጀል ፈጽሞ ለማምለጥ የሞከሩ በቁጥር 8 የሚሆኑ ግለሰቦች ከፖሊስ ጋር በከፈቱት ተኩስ ሞትና ጉዳት መድረሱ ታውቋል። ተጠርጣሪዎቹ በፖሊስ ኢንተለጀንስ አባላት ክትትል እየተደረገባቸው ሳለ ወደ ቻይናውያኑ ቅጥር ግቢ መግባታቸውን የጠቆመው መረጃው ዘረፋውን ፈጽሞ ሲወጡ በቁጥር ስር እንዲውሉ ቢጠየቁ ማሻፈሪን ብለው ተኩስ በመክፈታቸው በተደረገው የተኩስ ልውውጥ ሊያመልጡ የሞከሩ ሁለት ግለሰቦች አንዱ ህይወቱ ሲያልፍ ሌላኛው ቆስሎ ለህክምና ወደ ሆስፒታል ሲወሰድ ስድስቱ በቁጥር ስር እንዲውሉ ተደርጓል። ግለሰቦቹ ቀደም ሲልም የተለያዩ የጸጥታ አካላትን የደንብ ልብሶችን በመልበስ እና የጦር መሳሪያ በመታጠቅ እንዲሁም የተለያዩ ተሽከርካሪዎችን በመጠቀም በተለያዩ ስፍራዎች የተለያዩ ወንጀል ድርጊቶች ሲፈጽሙ ለመቆየታቸው ከህብረተሰቡ በተለያየ ጊዜ የደረሰ ጥቆማዎች የሚያመለክቱ ሲሆን በዛሬው ዕለትም በተለመደው ሁኔታ የወንጀል ድርጊታቸውን ለመፈጸም ሲንቀሳቀሱ ህብረተሰቡ በሰጠው ጥቆማ በቁጥጥር ስር ውለው በአዲስ አበባ ፖሊስ ኮሚሽን ምርመራ እየተጣራባቸው ይገኛል። ህብረተሰቡ የጸጥታ ኃይሎችን የደንብ ልብስ በመልበስ የጦር መሳሪያ በመታጠቅና ህግ አስከባሪ በመምሰል ወደ መኖሪያ ቤቱ የሚመጡ ግለሰቦች ሁኔታ አጥራጣሪ ሆኖ ሲያገኝ ለአካባቢ ፖሊስ በመጠቆም ወይም በ987 ነጻ የስልክ መስመር በመጠቀም የወንጀል ድርጊት እንዲገታ ለፖሊስ የበኩሉን ድጋፍ እንዲያደርግ የኢትዮጵያ ፌደራል ፖሊስ ኮሚሽን ጥሪውን አቅርቧል። ባለፉት 24 ሰዓት ውስጥ በተደረገው 5414 የላቦራቶሪ ምርመራ 250 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 5425 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 158 ወንድ ሲሆኑ 92 ሴቶች ናቸው። የእድሜ ክልላቸው ከ3 ወር እስከ 90 ዓመት ውስጥ ይገኛል። በዜግነት 240 ሰዎቹ ኢትዮጵያውያን ሲሆኑ 10 ሰዎች የውጭ ሀገር ዜጋ ናቸው። ቫይረሱ በምርመራ የተገኘባቸው 177 ሰዎች ከአዲስ አበባ፣ 21 ሰዎች ከትግራይ ክልል፣ 20 ሰዎች ከአማራ ክልል፣ 18 ሰዎች ከጋምቤላ ክልል፣ 8 ሰዎች ከኦሮሚያ ክልል፣ 4 ሰዎች ከሶማሌ ክልል፣ 1 ሰው ከድሬዳዋ ከተማ አስተዳደርና 1 ሰው ከቤንሻንጉል ጉሙዝ ክልል ናቸው። ከተከላላው የላቦራቶሪ ምርመራ ውስጥ 32 ሰው 11 ከጤና ተቋም 21 ሰው ከመሐበረሰብ በተወሰደ ናሙና በአስክሬን ላይ የተደረገ የላቦራቶሪ ምርመራ ሲሆን 6 ናሙናዎች የኮሮና ቫይረስ ተገኝቶባቸዋል። ከዚህ ባለፈ ሁለት በህክምና ማዕከል ውስጥ በህክምና ላይ የነበሩ ሰዎች ህይወት አልፏል። በአጠቃላይ በሀገራችን
ቫይረሱ የተገኘባቸውና ህይወታቸው ያለፈ ሰዎች ቁጥር 89 ደርሷል። በህልፈተ ህይወታቸው የተሰማነን ጥልቅ ሀዘን እየገለጽን ለቤተሰቦቻቸው መጽናናት እንመኛለን። ህይወታቸው ያለፈ ሰዎች ዝርዝር ሁኔታ እንደሚከተለው ቀርቧል። አንደኛ ድሬዳዋ ወንድ በህክምና ማዕከል ላይ የነበረ፣ ሁለተኛ ከአዲስ አበባ ወንድ 26 ዓመት በህክምና ማዕከል ላይ የነበረ፣ ሶስተኛ አዲስ አበባ ሴት እድሜ 70 በጤና ተቋም በህክምና ላይ የነበሩ፣ አራተኛ አዲስ አበባ ወንድ እድሜ 80 ከአስክሪን የተወሰደ ናሙና፣ አምስተኛ አዲስ አበባ ሴት 27 እድሜ ከአስክሪን ላይ የተወሰደ ናሙና፣ ስድስተኛ አዲስ አበባ ሴት እድሜ 65 ከአስክሪን ላይ የተወሰደ ናሙና፣ ሰባተኛ አዲስ አበባ ወንድ 65 እድሜ ከአስክሪን ላይ የተወሰደ ናሙና፣ ስምንተኛ አዲስ አበባ ሴት እድሜ 60 ከአስክሪን ላይ የተወሰደ ናሙና። በሌላ መልኩ በትላንትናው ዕለት 144 ሰዎች፣ 123 ከአዲስ አበባ፣ 7 ሰው ከአማራ ክልል፣ 7 ሰው ከትግራይ ክልል፣ 5 ሰው ከሶማሌ ክልል፣ 2 ሰው ከኦሮሚያ ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 1688 እንደሆነ ዶክተር ሊያ ታደሰ አስታውቀዋል። ለሰዓቱ ያስኩላችሁ መረጃ እነዚህ ነበሩ። ደግመን እስከምንገናኝ ድረስ ሰላም አምሹ፣ ሰላም ዋሉ። በያላችሁበት ጤና ይስጥልኝ።